እኛ እኮ ይህንን ስርዓት የምንቃወመው በምክንያት ነው። ፋኖችን በአፈሙዝ አንበርክኮ እጃቸውን መጨበጥ ያልቻለው የኢትዮጵያ መንግስት የአምስት ዓመት ህጻናት ልጆቻቸውን እያገተና እያፈነ እስር ቤት እያስገባቸው ነው። ታዲያ ይህንን ድርጊቱን ስንቃወም ለምንድን ነው ቅር የሚላችሁ ወዳጆቼ? ብታምኑኝም ባታምኑኝም የአማራ ህዝብ አንድ አማራጭ ብቻ ነው ያለው። እሱ ምንድን ነው? አስፈላጊውን መስዋዕትነት ከፍሎ ይህንን ምዕራፍ መሻገር ብቻ ነው። አንዳንዶችን የተቆረቆሩ መስለው እንደኛ አይነቶችን ማለት ነው። አንዳንዶችን ደግሞ እንዲጠሉ ጠላት ናቸው እያሉ አንዳንዶችም ጀነራሎችም ያነሷሉ። ለሰራዊት ተጽዕኖ ይፈጥራል። ህዝብ እንዲጠራጠር ያደርግሃል። በዓለም ድንቃ ድንቅ መዝገብ ሊሰፍር የሚገባው ትንግርት ከቀናት በፊት ጋዜጠኛ ሰሎሞን ሹሜን ሊያፍኑ ወደ ቤቱ ያመሩ ኃይሎች እሱን ማግኘት በተሳናቸው ጊዜ እህቱን አፍነው ወሰዱ። ይህንን ምርጥ የአፋኙን የኦህዴድ ቡድን ተሞክሮ ወደ ክልሉ የወሰደው ብአዴን መቶ አለቃ አበባውን ለመቆጣጠር ወደ ቤቱ ሲያመራ በተፈላጊው ግለሰብ ፋንታ አፉን ያልፈታ ሕፃን ልጅ አገኘ። እናም ይህን ሕፃን ወደ ፖሊስ ጣቢያ ብንወስደው ተፈላጊው ፋኖ ልጁን ፈልጎ መምጣቱ አይቀርም በሚል የወረደ አስተሳሰብ አፉን ያልፈታውን ብላቴና አፍኖ በመውሰድ በዓለም ድንቃ ድንቅ መዝገብ ላይ ያልተመዘገበ አዲስ ገድል ፈጸመ። ይህንን አሳፋሪ የአፋኙን ቡድን ተግባር በዝምታ ማለፍ የተሳነው አክቲቪስት አማኝ በየነ በይፋዊ የፌስቡክ ገጹ ላይ የሚከተለውን ብሏል። ይድረስ ለአማራ ክልል መንግስት። የአማራ ክልል መንግስት ከታች በምስሉ የሚታየውን ሕፃን በሚመለከት በማኅበራዊ ሚዲያ ስለሚናፈሰው መረጃ ትክክለኛውን ለሕዝብ ይፋ እንዲያደርግ እጠይቃለሁ። እንደሚባለው በአባትየው ምትክ የሦስት ዓመት ሕፃንን ማስያዣ ተደርጎ ከሆነም ሕዝብን በይፋ ይቅርታ እንዲጠይቅና ይህንን ባደረጉ አካላት ላይም ተጨባጭ የሕግና አስተዳደር እርምጃዎችን መውሰድ ይኖርበታል። በሌላኛው መረጃችን ደግሞ ከዘመነ ካሴ የትውልድ ከተማ መራዊ የሚወጡት መረጃዎች እንደሚያሳዩት አፋኙ ቡድን ፋኖ ዘመነ ካሴ ተደብቋል በሚል ሰበብ በጎጃም ዱርቤቴ፣ ዳንግላ እና ሜጫ አካባቢ ቤት ለቤት እየዞሩ መሳሪያ ለመንጠቅ እየሞከሩ እንደሆነ ያሳያሉ። ይህንንም ተከትሎ በአማራ ምድር ትግሉ ተቀጣጥሏል። መምህራኑ እኔም ፋኖ ዘመነ ካሴ ነኝ በሚል የጀመሩት ንቅናቄ ወደ ሕክምና ባለሙያዎች ማኅበር ተዛምቷል። ፋኖ ሲነካ ሁሉም አማራ ድምፁን እያስተጋባ ይገኛል። ቪዲዮውን ከወደዳችሁት ላይክ እንድታደርጉ እየጠየቅን ለጎንደር ታይምስ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቤተሰባችን አባል እንዲሆኑ እንጠይቃለን። መልካም ቀን።